የተወደዳችሁ ተመልካቾቻችን በእያላችሁበት ሰላምታችን ድረሳችሁ እንኳን ለተከበረው እተላቀው ታላቁ የሩህ መስከረማችን شهر رمضان ዋዜማ በሰላም ድረሳችሁ ሱፊያን ይበቃኛል ይሄን ያህል ጥረት አድርጌያለሁኝ ሳምሃዊ ሆኖ ነገሮችን መካከረያለሁ አሁን ደግሞ ጊዜ ፈልጋለሁኝ ብሎ አንድ ግሩን ውጪ ያሰጣ ለምንድን ነው ወጥተው የሚያስገባው ተፈጥሮ በዚህ ምድር ላይ መኖር እንዴት እንዳለብኝ ምን መምረጥ እንዳለብኝ ወዴት መሄድ እንዳለብኝ ከየት እንደመጣው ወዴት እንደምሄድ ያሳዩኝ ነብይ ነው ማሰበው ማለት ነው የኸዋሶቹ ጾም የሰለፎቹ ጾም ምን ነበር አይናቸው ይጾማል ጆሮአቸው ይጾማል ምላሳቸው ይጾማል እህልና ውሃ ብቻ አይደለም ይህ ህዝብ ለራሱ ብቻ አይደለም የተፈጠረው ለዓለም የተፈጠረ ህዝብ ነው እንደ አጋጣሚ ቁጭ ብለው ማታ እየተጫወቱ ይዋሩ እጭኑ ላይ ተተኛች ንቅንቅ አይልም ሃሩረሽድ ሃሩረሽድ ሐረም ላይ 1100000 አንድ ሰላት በ100000 እየተመዘገበ ሐረም ላይ 3 ቀን ቆይተ መዲና 10 ቀን የምትቆይበት አጋጣሚ አለ ባላንስ እኮ ቢሰራ ሂሳቡ የቁጥር ከሆነ እንደዛ 16 አመት ከ20 ቀን የሚያወጣ አጅር እዚህ ነው ያለው በአንድ ሰላት ማለት ነው ጮሃ ተነሳች ኡ ወለች ጎረቤት መጣ እንኳን ቤት እሱም እንደነገጠ ማን አሁከ ሙሳ አሁከ አለቻ የፈትዋ ጉዳይ ከሆነ ለማውጭ አለ አንድ ሰው እኮ በጣም ብዙ ዒልም ሲያገኝ ዓሊም ነው እንጂ የሚባለው ቃይድ አይባልም ቃላት ትግባ ቃል ተገባ ቃል አክብር በጣም የሚገርም አይነት ውብ የሆነ መጽሐፍ ነው ይሄን መጽሐፍ ምስክርነትም ተሰጥቶበታል ሹፍ የዚህ የሙናፊቅ ስራው ምን ሆናል እንግዲህ አሁን ያን ሁሴን ቁም ያላሳይ ይባል እሺ ሩኩራል ኦኬ ለውና قال يا ريت انت بركه يا ابو الله سبحان الملك خميس مشيت الا تهمس مشيت كونه الساعه جمره بمنبر تي في تطبقون